በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ረርቶን እናንተ ጸሎትም እናንተ ገዛም ተጨምሮበት ይሄንን ሰርተናል። እንዲሁም 190 ካሪ ነበር ያልኳችሁ በ600 ብር ሂሳብ ማለት ነው። እኛ ግን ያስመጣነው ዝንት ነው 220 ካሪ ነው ገብ ያደረግነው ማለት ነው። ይሄ ታችኛውን ብቻ የምናነጥፍበት ስለረዳን አምላካችንን አመስግኑልኝ በድጋሚ። እንዲሁም ደግሞ ተስር መጠለያችን ነው። ከላይ ደግሞ ለቤተ ክርስቲያኗ ራስ አገዝ ልማት ሱቅ ነዋይ ቅድሳት ልዩ ልዩ ተሞልቶ እናየዋለን። ስለዚህ አሁን ብዙ ስራዎችን እየሰራን እንገኛለን። እግዚአብሔር ወዶና ፈቅዶ ደግሞ ቀጣይ ያሰብናቸው ብዙ ስራዎች አሉ። እኒ ካለቁ በኋላ ቀጥታ የምንሄደው ታታይ ተገደሉ ተነስተን ደግሞ ይሐዳራሽ ስተዳር ድረስ ሂዶ እግዚአብሔር ምስክር ጉበቱ ያን ጊዜ ይታየኛልን እስቴጁ ሰገነቱ። ስለዚህ ይሄ ቦታ የተባረከ የተቀደሰ ቦታ ነው። ይሄ ቦታ የብዙዎች ልቅሶ ወደ ደስታ የተቀየረበት ነው። ይሄ ቦታ ሙተዋል ተብለው የመጡ ሰዎች የተነሱበት ነው። ይሄ ቦታ አዝነው የመጡ አይዛብ ሳይቀሩ እንኳን ያመኑበት ቦታ ነው። ይሄ ቦታ ደርቀዋል የተባሉ ሰዎች የለመለሙበት ቦታ ነው። ይሄ ቦታ አይችሉም የተባሉ ሰዎች ዓለም አይችሉም ያለቻቸው ሰዎች እዚህ ቦታ መጥተው ችለዋል ቆሞ መራመድ ችለዋል። ይሄን ያደረገው ማን ነው ሲባል በኢትዮጵያ ሁለተኛ በአዲስ አበባ ግን አንደኛ የሆነችው ጻድቃኔ ማርያም ናት። አመስግኗት። ስለዚህ ይሄንን ሚዲያ እየተመለከታችሁ ያላችሁ ወደ ጻድቃኔ ማርያም ኑ። የሱባኤ መግቢያ ቦታ አለን። የሰባት ቀን የ14 ቀንም ሱባኤ ሰዎች መግባት ይችላሉ ማለት ነው። ስለዚህ ቀጣይ ብዙ የሚያስፈልጉን ነገሮች አሉ። ከሚያስፈልጉን አንዱ ተሎ ብለን መጨረስ ያለብን ፊት ለፊታችን ላይ ያለው ሱቅ ነው። ሱ ምን ያስፈልገዋል ስንል ሲሚንቶ ያስፈልገናል። እንዲሁም ደግሞ ብሎኬት ያስፈልገናል። ሲሚንቶ 200 ኩንታል ያስፈልገናል። እንዲሁም ደግሞ ብሎኬት ስንት ያስፈልገናል? 2000 ብሎኬት ያስፈልገናል ማለት ነው። ሱ ብሎኬት የሚሆነን ባለ 15 እና ባለ 10 ማለት ነው። እግዚአብሔር ይርዳ። የጻድቃኔ ማርያም ወዳጆች አካውንት ቁጥሩን እሰጣችኋል 10 70 15 77 92 ኢትዮጵያ ንግድ ባንክ ባጭር ደግሞ አባይ 91 31 47 74 ስለነበረን ጊዜ አምላካችን ስም የተመሰገነ ይሁን። እንግዲህ እዚች ቦታ ታሪክ አባታችን እንደተናገሩት ልዩ ናት። ያልተደረገለት የለም። ይሄ ሁሉ ሰው የመጣው ስለተደረገለት ነው። ያልተደረገለት ሰው ስለሌለ ጸበሏ ፈውስ ነው። ጸበሏ መድኃኒት ነው። መጀመሪያም የተጀመረ በጸበሏ ነው። ስራዋን የጀመረችው በተአምራት ነው፣ በጸበል ነው። በዚህ በስተ በቤተ መቅደሱ ስር የሚፈልቀው ጸበል ልዩ የሆነ ፈውስና መድኃኒት ያለው እውሩ እየበራ ጎባጣው እየቀና ተአምር እያደረገች ራሷን እያገነነች ገደሉን ሜዳ አድርጋ ዝደርሳለች። እንኳን ደስ አላችሁ። ክብር ለመድኃኒት ተአምር ነው። እለት እለት የሚታየው ነገር ተአምር ነው። ዳግማዊ ጻድቃኔ ማርያም ነው የምትባለው። በዚህ በዘነበ ወርቅ አካባቢ የምትገኘው ናት። በዜናዋም የሰማችሁ በአይናችሁም ያያችሁ ጠበሏንም የተጠመቃችሁ ሁላችሁም ቤታችሁ ድረስ በዚህ ሚዲያ ደርሳ እንድትጎበኛችሁ
أباتاتشن بساتواتشو يبانك يساب كوتر سلاتاتشون أسراتاتشون ستواتاتشون بملاك يهنن يكراتن يمدركن عودة مهرت يتسنيون يمهرت الدبابة يهونون عشاراتشون اند تصرفو سواد ارتاتشو هالج إتشن بيتا كريستيان اندن ديقف يمهرت هاتشن يكردستا كردستان يدنقل ماريام يزعاد كاني وعما بيت ترداتشو تردان لجوام دهاني عالمي التادق يباركا أسرار بيتا كريستيان ناس تاكسل أسرار إثيوبيا ويان ناس تاكسل بزين سات بالغا قرانيا بدو ودانيا يتيازو تنفوسل يتاسرو تناس فتال يترابو تن يتجنكو تن بزي سات بطورن بمكرا برهاب بليو ليو سكا يالو تن بچرنة تقوم يلل بزي كدو السفرات سبسواتشو مسالي وتنولو يسار كان يوام بيسألو تاتشو انتا قبلا كالجوازن تاسار قلاتشو كمكرا سقا كمكرا نفس تطبقاتشو لدوكي ماس لابار ياقوس لبلا ياسا لكدو سيفريم لكدو سجو جيزا قاسچا يدرس لنينا لنانت لإثيوبيا ويانت درس أسرات أغيروان إثيوبيا سلام تادرقل أملاكات جينك زيابيرو يهبوتا يفوس بوتا درقل يبركت بوتا درقل يفكر بوتا درقل يجرنت بوتا درقل يدكمو ميبرت طبا يعزنو يميزمان نوبا لجاتو لجن ميقن يوبا بوتا درقل سرالاتو تسرائي ميقن يوبا بوتا درقل إنا تاجين يدنقل ماريان بركتو عرديتو أكولا جنگاريو سلام سقنو سكزي ساعتم سلطبكن كبرنا مسقانا لسويو إنا تاجين يدنقل ماريان يملايك تيكتوسان يسمايتات بركة تاجو قال كدانا جو كولا جنگاريو سوما جننا سفسمو برانة تنسايون اندياساين ديان نلمنو أبا تاجنو